እና ልጅቱ ቅድስት ትባላለች። እና ኖርማል ለተቸገሩ ሰዎች ብቻ ለተቸገሩ ለአምስት ለስድስት እናቶች መጫወቻ ብቻ ያደረኩት እና እንደ አጋጣሚ ለሳችሁ ስትሰጥ አንቺ ብሰ ትሳለች አንቺ አምስት ሆነው ከዚህቷ ደግሞ አሁን አንቺ ቤት መጣሽና መቼ ነው ግን ከዛ ነገር ደግሞ ምስጋና ካለሽ ድንጋቱን ብሩ ቆጥረ ስተገኝ እንትን በይ አንቺ አምስት ሆነ አመጣጤ ሶስት ሳምንታችን ያመጣን ያው ሰን ተሰጥተን ነው ያው በተፈራቃይ አራት ወራት ልጆች ተወለዱ። የአራት ወር መንታ መንታናቸው ይሆና አላ ሰጥቶ የነበረ አሁን ያው አንከራፈተን አልሐምዱሊላ ሰላ አላህ ዲና ያለ አርጋ አመሰግናለሁ። ያው ብሩ ነው ስሟን መግዛት አትፈልግም ጅልባብና እንትን ይገዛሽ ነው እና ጫማውንና ብሩን እንድትዘጉ እንትባኛትኝ ቅድም እንደተናገርኩት ማለት ነው። አሁን ደግሞ አንድ ሺህ ብርና ጅልባብ ይሄ እንትኑን ገዝተሽ ልትገዛ ነበረ። በቅርብ ቤት አመቻች አርባ ልጅቷ ማለት ነው። ቤቷ እዚህ ነው ገብርኤል አካባቢ። አመቻች ሲል አመቻች ካላመቻች ደግሞ አሁን ከጎናቸው እንበላ አንድ ሺህ ብር ታታለች ለእናንተ ደግሞ ለማሪ ማለት ነው። ቅድስት ዘውዱ ለእሷ አንድ ሺህ ብር ለእሳቸው ሁለት ሺህ ብር ነበራችሁ የጫማ አንድ ሺህ ብር የገዛሁት እንትን ያለውን ለልጅ ነው መጣጣች ተባበራችሁ ለላተሉ ነው። አሁን አንቺ ተናገሪ የብቻ ሰው ልጅ ወደዛ ቪዲዮ እንዳይገባ ወደዚህ ሆነ ቪዲዮ ተናገሪ ሙሉን ይዛ ችግር የለውም ሁላችሁንም ይዟችኋል ችግር የለውም። ስሟን መግዛት አትፈልግም ጅልባብና እንትን ይገዛሽ ነው እና ጫማውንና ብሩን እንድትዘጉ እንትባኛትኝ ቅድም እንደተናገርኩት ማለት ነው። አሁን ደግሞ አንድ ሺህ ብርና ጅልባብ ይሄ እንትኑን ገዝተሽ ልትገዛ ነበረ። በቅርብ ቤት አመቻች አርባ ልጅቷ ማለት ነው። ቤቷ እዚህ ነው ገብርኤል አካባቢ። አመቻች ሲል አመቻች ካላመቻች ደግሞ አሁን ከጎናቸው እንበላ አንድ ሺህ ብር ታታለች ለእናንተ ደግሞ ተማሪ ማለት ነው። ቅድስት ዘውዱ ለእሷ አንድ ሺህ ብር ለእሳቸው ሁለት ሺህ ብር ነበራችሁ የጫማ አንድ ሺህ ብር የገዛሁት እንትን ያለውን ለልጅ ነው መጣጣች ተባበራችሁ ላተለው ነው። አሁን አንቺ ተናገሪ የብቻ ሰው ልጅ ወደዛ ቪዲዮ እንዳይገባ ወደዚህ ሆነ ቪዲዮ ተናገሪ ሙሉን ይዛ ችግር የለውም ሁላችሁንም ይዟችኋል ችግር የለውም። ሸው ጠጋ በሉ በያ ከዛ መሀል ልጆች ሰው ሀገር ናቸው። የሰገዱ ሻንጣ፣ ብዙ ልብስ፣ ብዙ ንብረት ተቃጣ። የእነሱ ይዟቸዋል ሁሉንም ቢሮ ችግር የለውም። ሙሉን ስለያዘው አገሩ ትግራችን ተንከባለ። ልጆቻችን እያለቀሱ በሁለት ቀናችን ሀይ ገብተን አገርዳፈርባልናለን አሁን ደግሞ ተቀብለና ብቻ የሚታው ወይት ይዘና እየተረቃቀስን እየተሳሳቅንም ተቀምጠናል።